ኢትዮጵያ በአሜሪካና በአጋሮቿ የቀረበውን የውሳኔ ሐሳብ ውድቅ አደረገች የአብይ አህመድ መንግሥት በድጋሚ ከእውነት ጋር ቆሟል ከባዱ ፍጥጫ ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ የዓለምን ኢኮኖሚ በእጅጉ ያነቃነቀው አለምን ለሁለት ጎራ ከፍሎ የጎሬ ጥያ የሮሲያና የሩሲያና የዩክሬን ጦርነት ኢትዮጵያ ከዚህ ቀደም በተባበሩት መንግስታት ድርጅት እያሳየችው ያለው እጅግ ብልሃት የተሞላበትና የጥንቃቄ ውሳኔ በርካቶችን እያስገረመ እየቀጠለ ነው ትናንት ሌሊትም ኢትዮጵያ እጅግ ወሳኝ የተባለና አቋሟን በግልጽ ያንጸባረቀ ውሳኔን በተባበሩት መንግስታት ድርጅት ፊት ለፊት ወስናለች ይህ ውሳኔ ምናልባት የአብይ አህመድ መንግስትንና የጆ ባይደንን መንግስት የጎሪጥ እያስተያያቸው ያለውን መንገድ ይበልጥ ያሰፈዋል ምናልባትም አሜሪካ ዶክተር አብይ አህመድን አሊያቸው እያለች የሄደችበትን መንገድ እንድትገፋና ሌሎች ማዕቀቦችን እየመዘዘች ወደፊት እንድትመጣ ሊያደርጋት ይችላል ሲሉ ሌሊቱን በርካታ ተንታኞች ሀሳባቸውን እየሰጡ ነው ኢትዮጵያ ግን አሁንም ከውነት ጎን ቆማለች የአብይ አህመድ መንግስትም አራት ኪሎ የራሱ አቋም አላት ለሽሮ ሜዳ መንግስት አታጎበድድም በሚል ሐሳቡ እንደጸና ነው የዋይት ሀውስ ባለሥልጣናት የክሬምሊን ሰዎችን ለማንበርከክ ለተባበሩት መንግሥታት ድርጅት አዲስ የውሳኔ ሐሳብን ይዘው መጥተው ነበር የውሳኔ ሐሳቡ በጦርነቱ ለተገደሉና ለቆሰሉ ዩክሬናውያን ሞስኮ ካሳ ትክፈል ሮሲያ መካሻ ትስጣቸው የሚል ነው በጦርነቱ የጠፋውን የሰው ህይወትና የደረሰውን የንብረት ውድመት የሚያጣራ ዓለም አቀፍ ቡድንም እንዲዋቀር ስትል ነው በውሳኔ ሐሳቡ ላይ ያመላከተችው ዩክሬንም የውሳኔ ሐሳቡ ፍትህ ለማስፈን ትልቅ ተስፋ ነው ስትል እየደገፈችው ነው በመንግስታቱ ድርጅት የዩክሬን አምባሳደር ሰርጌ ኬሌስታይ ሮሲያ ዩክሬንን ለማፈራረስ የመጨረሻ አቅሟን ተጠቅማለች ሲሉ ክሳቸውን አሰምተዋል ከመኖሪያ ህንፃዎች እስከ ትምህርት ቤቶችና ሆስፒታሎች ያላፈራረሰችው የህዝብ ተቋም የለም ባለፈው ወር ብቻ የኤሌክትሪክ ማስተላለፊያ መስመሮች ላይ ጥቃት አድርሳ ግማሽ ዩክሬን በጨለማ ተውጧል ህይወታችን ከብዷል ሲሉም አምባሳደሩ ለሊቱን በተባበሩት መንግስታት ድርጅት በተካሄደው ስብሰባ ላይ እንባቸውን ዘርተዋል የሩሲያ ወታደሮች የዘዋት በቆዩት የዩክሬን ከተሞች የፈጸሟቸውን ወንጀሎችን በማንሳት ሞስኮ ተጠያቂ እንድትሆን የቀረበውን የውሳኔ ሐሳብም ሰውየው አድናቆታቸውን ችለውታል ኬቭ በጦርነቱ የደረሰውን ጉዳት ሳትጨምር ሳትቀንስ ላለም አቀፉ ማህበረሰብ ይፋ ለማድረግ መዘጋጀቷንም ነው እኚሁ አምባሳደር እየገለጡት በክሬምሊን ባለሥልጣናት የምትዘውረው የስላዩ ሀገር ሩሲያ በበኩሏ የውሳኔ ሐሳቡ ህጋዊ ያልሆነና ተፈጻሚነት የሌለው ነው ስትል ተቃውመዋለች በመንግስታቱ ድርጅት ሩሲያን ይወከሉት ቫስሌ ንቤንዚያ የውሳኔ ሐሳቡ ባለም አቀፉ ህግ ተቀባይነት የሌለውን ነገር ህጋዊ ለማስመሰል የሞከረና ተፈጻሚነት የሌለው ነገር ነው በሚል ነው ተቃውሟቸውን ያሰሙት ምዕራባውያን እንዳይንቀሳቀስ ያገዱትን በቢሊዮን ዶላር የሚቆጠር የሩሲያ ሀብት ለመዝረፍ የተቀነባበረ ነው የመንግስታቱ ድርጅት ጠቅላላ ጉባኤም ይህን ዘረፋ እንዲሸፍንላቸው የውሳኔ ሐሳቡን አቅርበዋል ሲሉም ነው የሩሲያ ተወካይ የተቃወሙት ታዲያ ከዚህ ሁሉ ክርክርና ፍጭት በኋላ ኢትዮጵያን ጨምሮ ቻይና ኢራን አንጎላ ቬንዙዌላን አካቶ 15 ሀገራት ለሩሲያ ድጋፋቸውን አሳይተዋል ኢትዮጵያ አሁን ሩሲያ ላይ የመጣ ያለውን ህመም በደንብ እንደምትረዳው ሁኔታዎች ያሳያሉ የአራት ኪሎ ሰዎች ቤጂንግ በታይዋን እየለበለባት ያለው ሳት ይረዱታል የአራት ኪሎ ሰዎች የክሬምሊን ባለስልጣናት በዩክሬን ታኮ እየደረሰባቸው ያለውን የምዕራባውያንን ጫና ያውቁታል ከዚህ ቀደም በተባበሩት መንግስታት ድርጅት ኢትዮጵያ ላይ ሲደረግ የነበረውን ውጥረትና ጫናም በደንብ የሚረዱት ነው አንዳንዶች ግን ይህ እንዴት ያለ ድፍረት ነው እንዴት ኢትዮጵያ አቋማን ለይታ ከሩሲያ ጋር ትሰልፋለች ሲሉ ተቃውሟቸውን እያሰሙ ነው ክሳቸው ግን ውሉን ያላጠበቀ መገኛ ቦታውን በውል ያልተረዳ እንደሆነም ገና ላዩን ለተመለከተው የሚያስረዳ ነው ኢትዮጵያ ከዲፕሎማሲም በላይ ኢትዮጵያ ከሀገራት ግንኙነትም በላይ እጅግ በሚያኮራ መልኩ ነገ ትውልድ ለሚዘክረው ሀቅና እውነት አደባባይ። ተጋፍታ ቆማለች በዩክሬን እየተካሄደ ያለውን ጦርነት በማጋጋልና በማባባሱ ረገድ ምዕራባውያንና አሜሪካ ያንበሳውን ድርሻ ይወስዳሉ ሰላዩ ፑቲንን በልህ ወደማየውን አቅጣጫ ለማስገባት የሄዱበት ርቀትም እጅ ላይ የሚያስጭንም ነው ኮሜዲያኑ መሪ ዘሎንስኪም የነሱን አለንልህ ግፋ በለው ሰምቶ የገባበት ይህ ጦርነት ከፍተኛ ውጥረትን ይዞበት መጥቷል አሁን ግን አሜሪካኖቹና ምዕራባውያን ይዘውት የመጡትና ሩሲያን ለማንበርከክ ይጠቅመናል ያሉት የውሳኔ ሐሳብ ኢትዮጵያን ጨምሮ ሌሎች አገራት ባሰሙት ተቃውሞ ውድቆ ሆኖባቸዋል ይህን የተመለከቱት ከሰሜኑ ከነበረው ውጥረት ጋር ተያይዞ የአሜሪካ መንግስትና የአብይ አህመድ መንግስት ገብተውበት የነበረው ጦርነት ረግቧል አሁን አብቅቷል ሲሉ የነበሩ ሰዎች በድጋሚ ያውጥረትና መገለማመጥ ያግፊያና ትከሻ መለካካት በድጋሜ ሊጀምር ይሆን እንደ ሲሉም ስጋታቸውን እየገለጹ ናቸው በዚህ ሁሉ ጊዜያትና በዚህ ሁሉ ፍጥጫ ውስጥ አብይ አህመድን መንግስት ማን በርከክ ያልቻለችው የባይደን ሀገሯ አሜሪካ ምናልባትም ይህንን የኢትዮጵያን ውሳኔ የታካ ሌሎች ማዕቀቦችን ይዛልት መጣም ትችላለች የሚለውም ተጠባቂ ነው የሚሉም አልታጡም ነገሩ ግን አሁን ኢትዮጵያ እየሄደችበት ያለው የዲፕሎማሲ መንገድ ከሁሉም ወዳጅ ሀገራት ጋር ሰላምና ብልጽግናን ባረጋገጠ መልኩ የሀገርን ለዓላዊነትና ተጠቃሚነት ባስቀደመ መልኩ የሚካሄድ ነው አሜሪካ ሄድኩ ብትል የሚጎትታት አሜሪካ ራኩ የሚመልሳት አንድ ነገር አለ ኢትዮጵያ በምስራቅ አፍሪካ የጂኦፖለቲካ መንገድ ውስጥ ያላት ወሳኝ ሚና ያላት ቁልፍ ቦታ ነው ይህ ኢትዮጵያ ያላትን ቦታ መረዳትና ይህ ሀገራችን በጂኦፖለቲካ አርቁማር ውስጥ በተለይም በምስራቅ አፍሪካ ባላት ቁልፍነት የምትጫወተው የዲፕሎማሲ ጨዋታ ምናልባትም ሀያላኑን ርቀው የማያርቃቸው ሸሽተው የማያሻሻቸው ነው ይህ ኢትዮጵያ የወሰነችው ውሳኔም ከእውነት ጋር የቆመችበት ከአቅ ጋር የወገነችበት እንጂ ነገ ግፍ ይመጣብኛል በሚል ፍራቻ የአብይ አህመድ መንግስት በክፉ ቀን ከኢትዮጵያ ጋር ቆመ የነበሩ መንግስታትን የሚገፋበት አለመሆኑም እጅግም ያኮራ ነው ይህንን በአሜሪካ የቀረበውን ውሳኔ በጸጥታው ምክር ቤት ድምፅን በድምፅ የመሻር ስልጣን ያላት ሮሲያም የሚቀርብባትን ይህን ውሳኔ ውድቅ አድርገዋለች ምንም እንኳን በጠቅላላ ጉባኤው ላይ ይህንን ድምፅን በድምፅ የመሻር ስልጣኗን መጠቀም ባትችልም የጠቅላላ ጉባኤው የውሳኔ ሐሳብ እንደ ጸጥታው ምክር ቤት ህጋዊ አስገዳጅነትን ግን አልተላበሰም ከቀረበው የውሳኔ ሐሳብ በኋላ የዩክሬኑ ፕሬዚዳንት ቮልዶሚር ዘሎንስኪ በቪዲዮ ባስተላለፉት መልእክታቸው ሩሲያ ላደረሰችው ኪሳራ ሁሉ ካሳ መክፈሏ አይቀሬኖ ሲሉ ተናግረዋል ይሁን እንጂ የክሬምሊን ቃል አቀባዩ ድሜትሪ ፔስኮቭ እንዳይንቀሳቀስ ያገዱትን የሩሲያ ሀብት በካሳ ስም ለዩክሬን ለመስጠት ላሰቡት ምዕረባውያን የትኛውንም ምላሽ እንሰጣለን ሲሉ ዛቻቸውን ሰንዝረዋል የዩክሬንና የሩሲያ ጦርነት ከተጀመረበት ጊዜ አንስቶ ከቀረቡት በርካታ የውሳኔ ሐሳቦች መካከል የትላንቱ በበርካታ አገራት ድምፅ ውድቅ ሆናል በዚህ ድምጽ አቅቦ ግን አንዴት ምስራቅ አፍሪካዊት ሀገር አንዴት የጥቁሮች መናገሻ አንዴት በጀግንነት የምትፋለም አንዴት ለእውነትና ለሀቅ የምትቆም ሀገር ግን ለእውነት ። ፊርማዋን አኑራለች እናውቃለን አሜሪካኖች ይሄዱበትን ያለው መንገድ እረዳለው የምዕራባውያኑን ሴራ ምስራቃዊቷን ወዳጄን ለማንበርከክ እየተሄደበት ያለው መንገድ ይገባኛል ያለችው የምስራቅ አፍሪካዋ ኮከብ ወደ ምስራቅ ተመልክታ ለእውነትና ለሀቅ ወገንተኝነቷን በሌሊት እንደ ፀሐይ አብርታ ከእውነት ጋር ቆማለች። የጠቅላይ ሚኒስትር አብይ አህመድ መንግስትም በተባበሩት መንግስታት ድርጅት የቀደመ ፈተናዎችንና እየደረሰበት የነበረውን ጫና ከግምት ውስጥ በማስገባት አሁን ሮሲያ ላይ እየተካሄደ ያለውን ጫናም በመረዳት እውነትና ቅን ደግፈው ቆሟል ይህም ከዲፕሎማሲ ጥቅም ባሻገር ይህም ከዲፕሎማሲ ወዳጅነትም ልቆ እውነትን ማስቀደምና ኢትዮጵያንም ከእውነት ጋር ማሰለፍ የቻለ ለክፉ ቀን ጓዶቻችን ለመከራ ደራሾቻችንም የክፉ ደራሽ መሆናችንን ለዓለም ያሳየንበት ውሳኔም ሆኗል ኢትዮጵያ ከእውነት ጋር ቆማለች ኢትዮጵያ በተመድ እውነትን ደግፋ ፊርማዋን አስፍራለች ይህ አሜሪካ ከጀርባ ሆን አነሳሳው በካናዳና በሌሎች ሀገራት አነሳሽነት የቀረበው ውሳኔ ውድቅ ሆኗል በዚህ ውሳኔ ውድቅ መሆን የተነሳ አሜሪካ በቀጣይ ምን አይነት ውሳኔዎችን የዛ ትመጣለች ግልምጫዋን ታደራው ወይንስ አቅጣጫና መንገዷን ትለውጣለች ይህ ጊዜ የሚመልሰው ጥያቄ ነው ኢትዮጵያ ግን ከእውነት ጋር ቆማለች የኔና የእናንተ ሀገር እንደ ልማዷ ታሸንፋለች አበቃው ወድ የአሳም ሜዳ ታዳሚዎቻችን ቸርቆዩን